አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ውድ ወንድሞቼና እህቶቼ በያላችሁበት ሆናችሁ የምታዳምጡኝ ሁሉ፣ ዛሬ ከተለመደው ፕሮግራሞቻችን ለየት ያለ በአሁኑ ሰዓት በኢትዮጵያ ላይ ባለው ሁኔታችን ጋራ የተያዙ ነገሮችን ላነሳ ፈልጋለሁ። በመጀመሪያ አላህ ሱብሓነሁ ወተዓላ ከዚህ በፊትም በተለያዩ ሁኔታዎች ሳስታውስ ወይም ስንተዋወስ እንደነበረ ሁሉ ለሰዎች ከዋለላቸው ውለታዎች ሁሉ የበለጠውና ትልቁ ውለታ አማን ማግኘታቸው፣ ደህንነት ማግኘታቸው። የደህንነት ጉዳይ፣ የሰላም ጉዳይ፣ የመረጋጋት ጉዳይ በእስልምና ከሁሉ ነገር ቅድሚያ የሚሰጠው ነገር ነው። በተለይም እስከ ነፍስ ማጥፋት ደረጃ ድረስ በአሁኑ ሰዓት እየተደረሰ ያለበትና የሰው ልጅ በሰላም ቤቴ ገብቼ አድራለሁኝ ወይስ ወጥቼ ተመልሼ እመለሳለሁ የሚለው ጥያቄ እስኪሆንበት ድረስና በጣም ስጋት ውስጥ እስከሚኖር ድረስ ያለንበት ሁኔታ ላይ እንደሆነ ከወንድሞቻችን ከእህቶቻችን ከሚደርሰን ኢንፎርሜሽን እያየን፣ ጉዳዩን የፈጸመው ማንም ይሁን ማን እንደ ሙስሊም አንድ ልናስበው የሚገባ ነገር አለ። እንደ ሰውም እንደዛው በተለያዩ ሃይማኖቶች የተያዝነንና አብዛኛው እያንዳንዱ ማንኛውም ሃይማኖት ያለው ሰው በሙሉ ከዚህ በፊት በነበሩት መጽሐፍቶች ለምሳሌ በሙሳ ላይ በተወረደው ኦሪት ላይ አስርቱ ትእዛዛት ተብሎ እንደጠቀሱልን መግደል ክልክል፣ ከዛ ከአስር ውስጥ አንዱ መግደል የሚል በሌላው ማንኛውም ሃይማኖቶች ላይ ስለ መግደል በሚያነሳበት ወቅት ያው መግደል የሚባለው ነገር ክልክል እንደሆነ የሚሰብኩበት ሁኔታ በየጊዜው እየሰማን ነው። ወደ ኢስላም ስንመጣ በጣም ነገሩ የበለጠ የተብራራ ነው። አላህ ሱብሓነሁ ወተዓላ በቁርአን ላይ ولا تقتلوا انفسكم ነው የሚለው። ነፍሳችሁን አትግደሉ ነው የሚለው። ነፍሳችሁን አትግደሉ ማለት በእስልምና ከ ሃይማኖት አባቶቻችን ዑለማዎቹ በሚፈስሩበት ወቅት ይሄንን ራስን እንደ መግደል ነው የሚቆጠረው፣ ሌላ ወንድምን መግደል። ምክንያቱም ሌላን ሰው መግደል ማለት ሌላን አንድን አካል አንድን ነፍስ ማጥፋት የራስን ነፍስ እንደ ማጥፋት ቁጠሩት በሚል ነው አላህ ሱብሓነሁ ወተዓላ ክብደቱን የሚያሳየን። ከዚህ በፊት ጠቆም ማድረጌ ነበረ፣ አሁንም እደግመዋለሁኝ። በእስልምና በጣም ትልቅ የሆነ ዲቤት አለ ወይም ክርክር አለ፣ ነፍስ ይበልጣል ወይስ ሃይማኖት የሚል፣ እምነት ይበልጣል ወይስ ነፍስ ይበልጣል የሚል በጣም ትልቅ ክርክር አለ። ምናልባትም የቁርአን አያቶችንና ሐዲቶችን በደንብ የመረመረ ሰው ነፍስ ከእምነትም የሚበልጥ መሆኑን የሚያሳዩት የበለጠ ማስረጃቸው ጠንካራ እንደሆነ ወይም ሚዛናቸው ወደዛ የሚያደፋ እንደሆነ ያሳያል። ለምን ቢባል የሚያነሱት ኢሹ ምንድነው? አላህ ሱብሓነሁ ወተዓላ ሌላው ቀርቶ አንድ ሰው በሃይማኖቱ ጉዳይ ላይ አንድ ሰው ቢያስገድደውና ላዩ ላይ ነፍስህን ላጠፋው ነው አለበለዚያ ካድ የሚል ወይም የክህደት ቃላትን መናገር አለብህ ቢለው ያንን ማለትና መዳን አለበት ነው። ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን ይላል አላህ ሱብሓነሁ ወተዓላ። ልቡ በእምነት እንዳለ ተረጋግቶ ነገር ግን ለጊዜው ነፍሱን ለማዳን ሲል ያንን የታዘዘውን የኩፍር ወይም ደግሞ የክህደት ቃል ተናግሮ ነፍሱን ማዳን አለበት ይላል። ሌላው በጣም ኦቪየስ የሆነው በጣም ወሳኝ የሆነውና ሁሉም ሊያውቀው የሚገባው ነገር አንድ ሰው ሃይማኖትም ፕራክቲስ ሊያደርግ የሚችለው ተግባራዊ ሊያደርግ የሚችለው ወይም ደግሞ ማንኛውንም ምድር ላይ ያለ እሱ የሚፈልገውን ነገር ለመስራት መጀመሪያ ነፍስ ያስፈልጋል። አላህን ሱብሓነሁ ወተዓላ ለመገዛት ነፍሱ በህይወት መኖር አለባት እንጂ ነፍሱ ከሌለች እሱ የለም። ስለዚህ አላህን ሱብሓነሁ ወተዓላ ማምለክም አይችልም። ሰዎች በአላህ ሱብሓነሁ ወተዓላ አምልኮት ሰዎችን መጥራት አይችልም። ስለዚህ መሞት ሌላው ቀርቶ ለኢስላም ሲባል ለሃይማኖት ሲባል አላማ አይደለም። ለዚህ ነው መሞት ለእምነት ሲባል አላማ ቢሆን ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦቻቸውን ለእምነታችሁ ስትሉ ሙቱ ብለው እሳቸውን ሞተው ያልቁ ነበረ፣ ከዛ እስልምናው እኛም ጋር ባልደረሰ ነበር። ስለዚህ
ለእስልምናው ሲባል ራሱ ወይም ማንኛውም ጥሩ ህምነት ያለው ሰው ብሎ የሚያስብ ለራሱ ያንን የሚያምንበትን ነገር የሚያምንበትን ርዕዮተ ዓለም የሚያምንበትን ፖለቲካ የሚያምንበትን አስተሳሰብ ለሌላ ለማሻገር መኖር አለበት መጀመሪያ። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም እምነቱን ለሌላ ለማሻገር ሲባል ስደት የሚባለውን አዘው እስከ ሀበሻ ድረስ ሰላም ያለባት አገር ናትና በውስጧ ማንም የማይበደልባት የሆነ ንጉስ አለና ወደ ነጃሺ ሂዱ ብለው አስሐማ አላህ ሱብሓነሁ ወተዓላ ሰበብ አድርጎት እነዛ ሰሃባዎችን ተቀብሎ አስተናግዷቸው ለዚህ እስልምናው እኛ ጋር ለመድረስ ምክንያት የሆነው። ስለዚህ ጥሩ አስተሳሰብ ያለው ማንኛውም ሰው አንድ እሱ የሚፈልገውን ሐሳብ ለሌላ ለማሻገር ጉዳዩ ሰው መግደል የመሳሰሉት ነገሮች አሁን እየተከሰተ ያለው ከእምነት ጋራ ከአስተሳሰብ ጋራ ከርዕዮተ ዓለም ወይም ከአሁን ካለው ከሪቮሉሽኑ ጋር የኔ ሐሳብ ነው ማሸነፍ ያለበት የሚል አመለካከት ያለው ሰው ይሄንን ነው ማድረግ ያለበት። ግን ጉዳዩ የዘረፋ ከሆነ የስርቆት ከሆነ የሌብነት ከሆነ የእንስሳዊነትና እንደዚሁም የግፈኝነት ባህሪ ተጽዕኖ ከሆነ ይሄ ሌላ ነገር ነው። በነገራችን ላይ እንደዚህ የሚያደርጉ ሰዎች ታሪክን መመልከት ብቻ ይህንን ነገር ሊያስቆመን ይችላል። ከዚህ በፊት ዘረፉ፣ ከዚህ በፊት ገደሉ፣ ከዚህ በፊት አሰሩ፣ አፈኑ የተባሉ ሰዎች አሁን ያላቸው ክብር ምን ይመስላል? ስለዚህ ብዙዎች በዚህ ጉዳይ ላይ በተለይ የሚሳተፉ ወጣቶች ናቸው። በጣም እየተነገረን ያለው በጣም ወጣት የሆነው አብዛኛው ህዝብ ነው ይህንን የሚሳተፍበት በመግደሉም በመገደሉም ጉዳይ ላይ እየተባለ ነው። ይህ ማለት ገና ብዙ እድሜ ያላችሁ መስራት ማደግ የመሳሰሉትን የምትችሉበት አላህ ሱብሓነሁ ወተዓላ የሰጣችሁ እድሜ አለ። ያንን እየቀደማችሁ ምናልባትም ቀድማችሁ ትሞታላችሁ ወይም ደግሞ ህሊና የሚባለው ነገር እየሰቆጠጣችሁና እየሰቀጠጣችሁና ህሊና የሚባለው ነገር ውስጣችሁን እያብሰለሰለው በምታገኙት ገንዘብ ወይም ሀብት ምንም እንኳን ደስታ የሚባል ለአንድ ደቂቃ እንኳን ደስታ የሚባል ሳታገኙ እንደባከናችሁ እንደፈራችሁ ዛሬ የኔ ተራ ሊሆን ይችላል ብላችሁ እያሰባችሁ ያቺ ያገኛችኋትን ገንዘብ በጤና ምክንያት በአይምሮ መታወክ ምክንያት በህሊና ወቀሳ ምክንያት ምንም ደስተኛ ሆናችሁ ሳትበሏት ትኖራላችሁ። ስለዚህ እንኳን ከዘረኝነት እንኳን ለዚች ለልቅምቅም ለጊዜያዊ ዱንያ እንኳን ለዚች ልናሳካት ላሰብናት ጊዜያዊ የፖለቲካ አስተሳሰብ ሊሳካም ላይሳካም በሚችል በዚህ አይነት ሁኔታ ላለ ጉዳይ ተስገብግበን ህይወትን ልናጣ ህይወትን ልናሳጣ ይቅርና ለእምነታችን እንኳን ሃይማኖት አለን የምንል ሰዎች ሙስሊሞች የሆንም ለአላህ ሱብሓነሁ ወተዓላ ለዲናችን ነው ብለን የምናደርገው ነገር እንኳን ቢሆን ነፍስ የሚባለው ጉዳይ በሚመጣበት ወቅት በጣም ልናስብበት ይገባል ነው የሚለን እስልምናችን። ስለዚህ ከቁርአኑ ከሐዲሱ እንደዚሁም ከማንኛውም መጽሐፍቶች በሙሉ የምናየው ነፍስ የሚባለው ነገር በጣም ውድ ነው። አላህ ሱብሓነሁ ወተዓላ በቁርአን ላይ ሚን አጅሊ ዛሊከ ከተብና ዓላ በኒ እስራኢል አነሁ መን ቀተለ ነፍሰን ቢገይሪ ነፍስን አው ፈሳድን ፊል አርድ ፈከአነማ ቀተለ ናሰ ጀሚዓ ነው ወመን አሕያሃ ፈከአነማ አሕያ ናሰ ጀሚዓ። አላህ ሱብሓነሁ ወተዓላ የመጀመሪያዎቹ የግድያ ጉዳዮች የተፈጸመበትን ታሪክ በሱረቱል ማኢዳ ላይ የአቤልና ቃቤል ወይም አቢልና ቃቢል ተብለው ስማቸው በተለያዩ መጽሐፎች ላይ ተጠቀሰው የሁለት ወንድማማቾች የአዳም ልጆች ወይም የአደም አለይሂ ሰላም ልጆች የሁለቱ ጉዳይን አላህ ሱብሓነሁ ወተዓላ ከተጠቀሰልን በኋላ አንዱ አንዱን በተልካሻ ምክንያት ከገደለው በኋላ ጸጸቱን ምኑን ሁሉን ነገሩን ካሳወቀን በኋላ አላህ ምን ይላል? በዚህም የተነሳ ለበኒ እስራኤሎች ወይም ለሙስሊሞች በአጠቃላይም መማሪያ እና መመሪያ እንዲሆን አንድን ሰው ያለ በቂ ምክንያት የሚገድል ሰው፣ አንድን ነፍስ የሚያጠፋ ሰው፣ ይህ ሰው የዓለምን ሕዝብ በሙሉ ነፍስ እንዳጠፋ ይቆጠራል ነው የሚለው አላህ ሱብሓነሁ ወተዓላ። በተጓዳኝ አንዲት ነፍስን ደግሞ ለማዳን የጣረ ያዳነ ሰው
ዓለምን ህዝበ ሙሉ እንዳዳነ ይቆጠራል ነው የሚለው። ከዚህ አኳያ ከሁለተኛው መልእክቴ አላህ Subhanahu Wa Ta'ala ፈተናውን አምጥቶባቸው ወንድሞቻችን ወገኖቻችን እህቶች ወንድሞች በተለያዩ በሚጠቀሱት በቡራዩ በሸዋሜዳ በተለያዩ ቦታዎች ላይ ጥቃት እየደረሰባቸው በዚህም ጥቃት ምክንያት ከቤታቸው ከመቀውና ከደመቀው ቤታቸው የተፈናቀሉ ከሰራቸውም ተቋርጠው በየመስጂዱ በየትምህርት ቤቱ በየቸርቹ ወይም ደግሞ ቤተክርስቲያኑ ይገኛሉ። እነዚህን ሰዎች በተቻለን መጠን ሁላችንም እንደራሳችን ህይወት ቆጥረን ነግበኔ ብለን ነገ ይህ ነገር እኔ ላይ ቢከሰት ማን ነው ከጎኔ የሚቆመው ብለን አስበን አላህ Subhanahu Wa Ta'ala በቁርአኑ ላይ ويطعمون الطعام على حبه مسكينا ويتيما واسيرا انما نطعمكم لوجه الله لا نريد منكم جزاء ولا شكورا انزيا يطعمون الطعام على حبه يميودوت كهونو مغبنا لراساتشو كازاجاجوت ليبلوت كاسبوت يانن يميودوتن مغب يمياكافلونا يميابلو يلاچوال الله سبحانه وتعالى يامنو سوتشنا جنتن ميفلغو سوت على حبه مسكينا مسكينوچن ويتيما اندزيوم يالا ابات يقروتن لجوچات لجوچن واسيرا اندزيوم بزي بلكو باونو ساعات كيهبوتاو يتافنو يتوسدو باونو ساعات لما يهون افنا يتدرغونا لالتفلغا هيوت يتدارغو بيا شلترو وين بيا متلياو يتقمطو سوچنا اندزيوم دغمو بيا مسجدونا بيا تمرت بيتو በዴስክ ላይ በበረንዳ ላይ በአስፋልት ላይ የሚተኙ ወንድሞችና እህቶቻችን والله والله ነብዩ صلى الله عليه وسلم በቁርአን በሐዲስ ላይ እንደተጠቀሱት والله لا يؤمن والله لا يؤمن والله لا يؤمن አያምንም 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 አሉ ሶስት ጊዜ ያ ሰው ማን ነው ማያምነው ካሉ በኋላ ነብዩ صلى الله عليه وسلم الذي يبيت وجاره جائع ብለዋል ነብዩ صلى الله عليه وسلم ጎረቤቱ በረሃብ አንጀቱን አጥፎ ያደረ እሱ ጠግቦ የሚያደርሰው ብለዋል። ስለዚህ ጎረቤት ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ጎረቤት በሚሉበት ወቅት ሙስሊም አላሉ፣ ክርስቲያን አላሉ፣ ኦሮሞ አላሉ፣ ወሎ ወይም አማራ አላሉ፣ ወይም ጉራጌ ዶርዜ መሳሰሉት አላሉ። ጎረቤት ሰው የሆነ ለዚህ ነው አንድ ጊዜ አንድ ሰሃቢ ረዲየላሁ ዐንሁ ጊዜ ማረዱት ይሄንን ያረዱትን እህል ካረዱት እህል ላይ የተወሰነ ከብት ላይ የተወሰነ ስጋ ለዚህ ለጎረቤቴ ውሰዱለት ይሉ ነበር። ያ ጎረቤታቸው ሙስሊም አይደለም። ለጎረቤቴ ውሰድልኝ ሁልጊዜ ባረዱ ቁጥር ይሉ ነበር። እንዴት ነው ነገሩ? አንተ ሰው ሁልጊዜ ይሄ ሰው ባረድን ቁጥር መሰጠት አለበት ትላለህ ብለው ሲጠየቁ ምንድነው ያሉት? تذكرت قول الرسول صلى الله عليه وسلم እኔ እኮ የነብዩ صلى الله عليه وسلم ታዛዥ ነኝ። ምን ያሉት? ما زال جبريل يوصيني بالجاري حتى ظننت انه سيورثه جبريل عليه السلام اني قامتو بغوربيته نجر ادرا بغوربيته نجر ادرا بغوربيته نجر ادرا سيلي يا غوربيتن نجر ادرا يمالتو بذات كورسم يغباوال يميل حساب اسكيامطا كله طبقي نبر يلال سلازي كورس انكون يغباوال يميل حساب ليمطا የሚያስችል በሚያስፈራ መልኩ የጎረቤት አቃለብን። ስለዚህ እኛ ጠግበን ወንድሞቻችን እህቶቻችን በአወሊያ መስጂድ በተለያዩ ቤተክርስቲያናት በመድኃኔዓለም ትምህርት ቤትና ሌሎችም ትምህርት ቤቶች ወድቀውና የሚበሉት የሚጠጡት አጥተው ልጆቻቸውን የሚያበሉት የሚያጠጡት አጥተው ልጆቻቸውን በዳይፐር በመሳሰሉት ነገር ይረዱ የነበሩ ሰዎች አሁን ግን ሱቅ ወጥተው መግዛት የሚችሉበት ሁኔታ ባለ መኖሩ የተነሳ ልጆቻቸውን አብረው እያለቀሱ አብረው ያሉበት ሁኔታ አለ። ስለዚህ እኛ አሁን ጠግበን በልተን ደስ ብሎን አይምሯችን አርፎ የምናደር ሰዎች ይሄ ሐዲስ ያስፈራናል። والله لا يؤمن والله لا يؤمن والله لا يؤمن ብለዋል። አያምንም አያምንም ውሸቱን ነው ነው የሚሉት። ስለዚህ الله سبحانه وتعالى أرأيت الذي يكذب بالدين ይላል። ያ በዲን ላይ በሃይማኖቱ ላይ የሚያላግጠውን ሰው አይተሃል ወይ ይላል ነብዩ ሰለላሁ ዐለይሂ ወሰለም። ይላል الله سبحانه وتعالى أرأيت الذي يكذب بالدين በመጨረሻው ቀን ተቀስቅሼ الله ፊት እጠየቃለሁ የሚለውን አይፈራ ወይ ይላል الله سبحانه وتعالى። እንደዚህ ዋሽቶ
ከዛ ያ የዋሸው ሰው ምን አይነት ሰው ነው? الارايت الذي يكذب بالدين فذلك الذي يدعو اليتيم يا አባቱ አሁን ተገድሎበት እሱ አምልጦ ትምርት ቤት የገባውን ልጅ አስቡት። የቲሙ ኦርፋን የሆነው የወላጅ አልባ የሆነው እህትና እናቶች አባታየው ተገሏል፣ ልጆቹ ለብቻቸው ናቸው። እናትየው ተገላለች፣ ልጆቹ የት እንደሚደርሱ አያውቁም። ወይም አባቱንም እናቱንም ያጣ ሆኖ ልጁ የት እንደሚሄድ አያውቅም። ወይም ደግሞ በተቃራኒው ልጆቻቸው ተገድሎባቸው ወይም ታፍኖባቸው ወየት እንደሄደ አያውቁም። ቆስሎ አንድ ቦታ ወድቋል፣ እናቶች እያለቀሱ። ስለዚህ ይህንን እያየ የማይረዳ ይላሉ ይላል አላህ Subhanahu Wa Ta'ala يدعو اليتيم ولا يحض على طعام المسكين እንደዚሁም ለሚስኪኖች ገንዘብም ምግብም ስጡ ብሎ የማያበረታታ ይላል። ሱብሃንአላህ የማይሰጥ ሰው አላለም አላህ Subhanahu Wa Ta'ala የማያበረታታ። ስለዚህ እኛ እንኳን ባንችል ማድረግ ባንችል በቻልነው መጠን ይኸው ለጎረቤቶቻችን ለቤተሰቦቻችን ገንዘቡን ልከን በያሉበት ሂዱና ይሄን ያህል ነገር ገዝታችሁ ስጡ። ዛሬ ተነሳ፣ አሁኑኑ ለቤተሰብ ለእናት ለቤተሰብ ደውል። አዲስ አበባ አካባቢ የሚኖሩ በተለይ በአሁኑ ሰዓት ግን እንዳጋጣሚ ሆኖ በአዋሳ በተለያየ ቦታም ላይ እንደዚሁ የግድያው የስቃዩ ጉዳይ እየቀጠለ ነው ተብሏል። ስለዚህ ያ ችግር ያለበት አካባቢ ላይ እኛ ውጪ ያለን ሰዎች በመደወል ውስጥ ያለን ሰዎች በማስተባበር ከየመስጂዱ ከየእስላሚክ ሴንተሩ እንደዚሁም ደግሞ ከየእስላማዊ ድርጅቶች ማንኛውም የርዳታ ድርጅቶች ቶሎ ብለን አሰባስበን ብርድ ልብሳችን በአሁኑ ሰዓት ቤት ውስጥ ስንት ብርድ ልብስ አለ ሁላችንም ጠይቅ። የማንለብሰው ያስቀመጥነውን ብርድ ልብስ አውጥተን እናካፍላቸው። ወላሂ ሁለት ብርድ ልብስ ኖሮ አንዱ እዛ ተቀምጦ አልጋ ስር ግን እዛ ብርድም ላይ የሚያድር ወይም በብርድ ምክንያት በሽተኛ የሚሆን ሰው አላህ ፊት የውም አልቂያማ ይጠይቃል። አላህ ፊት ይጠይቀናል። አላህ ፊት የውም አልቂያማ እንጠይቃል ሁላችንም። ስለዚህ ዛሬውኑ ካለን ገንዘብ ላይ ቀንሰን ለምናቃቸው ሰዎች እየደወልን እባካችሁ ይሄንን ገንዘብ በዚህ በዌስተርን ዩኒየን መላክ እንችላለን፣ በፈለግነው አይነት መላክ እንችላለን። ለጊዜው በቤተሰብ እንስራው። ከዛ በመቀጠል አላህ ካለ እኔ እዚህ በፊዳክ ቲዩብ ላይ ያሉ ወንድሞችን እያስተባበርኩ ነው። ካሉ እዛ አገር ቤት ካሉት እንደ ሀገሬ ሌሎችም አንዳንድ ድርጅቶች የእርዳታ ድርጅቶች ጋር አንድ ላይ አብሮ በመስራት እነዛ ሰዎች ያንን ገንዘብ ለእነዚህ ሰዎች እንዴት አድርገው እንደሚያደርሱ አብረን መመካከር አለብን፣ መስራት አለብን። ይህንን ካላደረግን ግን ተያይዘን ሁላችንም የጥፋቱ አካል ነው ምንሆነ። እነዛ በመግደል ይተባበራሉ፣ እኛ ደግሞ እነርዛን እነዚህ የታረዙትን የወጡትን በየቦታ የተሰደዱትን ሰዎች ባለማብላት እንገላቸዋለን። ስለዚህ ሁሉም ያው ነው፣ ዝም ያለም የተባበረ ነው። ዝም ያለና እርዳታውንም ያልሰጣም ሰው የተባበረ ነው። ምክንያቱም አላህ Subhanahu Wa Ta'ala በሃይማኖታችን ያስተማረን ነገር በኒ እስራኤሎች እነዛ የአሳው ጉዳይ ታሪክ ላይ በሚናገርበት ወቅት ዝም ያሉትንም ሰዎች አላህ Subhanahu Wa Ta'ala ቀጥቷቸው ሲከለክሉ ወይም ደግሞ ያን ነገር ተው ብለው ደግሞ ሲያስጠነቅቁ የነበሩትን አላህ Subhanahu Wa Ta'ala ነጻ አውጥቷቸዋል። ሙሳ አለይሂ ሰላም እና እንደዚሁም ሃሩን ከሱ ጋርም ያሉትን ሰዎች ግን ዝምታ የመረጡትን ምንም አይነት ለመንቀሳቀስ ምንም አይነት እጃቸውን ያላነሱት ሰዎች ግን በሙሉ አንድ ላይ እንደ ጥፋተኛ ተደምረዋል። ስለዚህ አላህን Subhanahu Wa Ta'ala እንፍራ፣ አላህን Subhanahu Wa Ta'ala እናስ